على والثورة وعلى طريق على فرانك فرقوامي أدونيس فراكي يوهانس يزنناس ساي مسلنا جمس موديل يوهانس مولونا القسا كإيدانا تركاوت سلام دنا استلنج بتلاجو يعلم كفلوش لا يمتنورو ودي توبياويان انديتناتشو በኢዛና ፍረካዎች ፕሮግራማችን የተለያዩ የተመረጡና አንባቢያን እጅጉን ወደዷቸውን መጻሕፍት በአማረ መልኩ በትረካ መልኩ ወደናንተ እንደምናደርስ የሚታወቅ ነው። እነሆ ከዛሬ ጀምሮ ለተከታታይ ጊዜያት ከናንተ ጋር አብሮ የሚዘልቅ ተወዳጅ የሆነውን መጻሕፍት ይዘንላችሁ ቀርበናል። እሱም የአና ማስታወሻ ይሰኛል። ባለታሪኳ አና ፍራንክ ለ15 ዓመታት ያክል በኖረችባቸው አጭር በሚባሉ ጊዜያት ውስጥ ያየቻቸውንና የታዘበቻቸው ነው። ሁሉንም ነገሮቿን ስሜቶቿን በዲያሪዋ ላይ ስታስቀምጥ የኖረች ሴት ነች። ይህም ዲያሪዋ ለሷ ብቻ የተጻፈ ሳይሆን የዓለም ሕዝብ ሁሉ እንደወል ንብረትነት በጋራ እንዲጠቀምበት መጻፍ ለመሆን በቅቷል። ይህ የአና ማስታወሻ አና ፍራንክ ዘ ዲያሪ ኦፍ ያንግ ገርል በሚል ርዕስ ለመጀመሪያ ጊዜ በእንግሊዝኛ ቋንቋ ለህትመት ከበቃ በኋላ ከ55 በላይ ቋንቋዎች የተተረጎመ መሆኑ እንዳለ ሆኖ በእንግሊዝኛ ቋንቋ ብቻ ከ25 ሚሊዮን ኮፒዎች በላይ በመሸጡ The best selling diary በመባል Guinness Book of Records ላይ ለመመዝገብ የበቃ ትልቅ መጽሐፍ ነው። እሱን ነው በተረካ መልኩ ወደናንተ የምናደርሰው ማለት ነው። ወዳችሁ እንደምትከታተሉት ምንም ጥርጥር የለንም። ለኢዛና አዲስ የሆናችሁ ሁሉም የምንሰራቸው ስራዎች በቀላሉ እንዲደርሳችሁ Subscribe በማድረግ ከጎን ያለችውን የደወል ምልክት ብትጫኑ ቤተሰብ መሆን እንችላለን። ትረካውን ከወደዳችሁት ላይክ ካልወደዳችሁት ደግሞ ዲስላይክ ማድረግ ትችላላችሁ። የትረካ አድማጭ ተመልካች ወዳጆቻችን እንዲበዙ ደግሞ እናንተ ጋር ብቻ እንዳይቀርጥረው ለሌሎች ወዳጆቻችሁ ሼር በማድረግ አብረንና አድምጠው አብረን እንደሰፈበት እንላለን። ቆይታችሁን ከአና ፍራንክ ጉዞ ጋር እንድታደርጉ እንጋብዛለን። መልካም ቆይታ። ክፍል 1 ቅዳሜ ሰኔ 20 1942 ዓ.ም ባለፉት ጥቂት ቀናት ውስጥ ስለምንም ነገር አልጻፍኩም። ምክንያቱም ከሁሉም በፊት ስለወደፊቱ ዲያሪ ማስተብ ስለፈለኩ ነው። በርግጥ እንደኔ ነቷ ደርሶ ባለ ዲያሪ ለመሆን ፈርፈር ስትል ትንሽ ግር የሚል ጉዳይ እንደሆነ ይሰማኛል። ከዚህ በፊት ዲያሪ ጽፌ ያለማወቄ ብቻ ሳይሆን እኔም ሆንኩኝ ሌላ ማንም ሰው አንዲት የ13 ዓመት ሙጫጭ የሆዴን ዘከዘኩ ብላ ለምትቦጫጭራቸው አርኪቦርዲዎች ደንታ የሚኖረው አይመስለኝም። የሆነ ሆኖ ጣማል ጣማ እኔን ቸገረኝ። መጻፍ ፈልጋለሁ። ስለዚህ እንጽፋለሁ። ከምንም በላይ የምፈልገው በትንሹ ልቤ መሃል ተቀብሮ ያሉትን ነገሮች ሁሉ አውጥቼ መዘርግፍ ነው። አንድ አባባል አለ፣ ወረቀት ከሰው የበለጠ ትግስተኛ ነው የሚል። አልፎ አልፎ ድብት ብሎኝ ከመውለባቸው ቀናት ባንዱ ነበር ይህ አባባል ድንገት እዚህ አለኝ። ከሚገብረው በላይ በተሰላቸ ስሜት ተውጬ አገጤን መዳፎቼ መሃል ቀብሬ ቁጭ ብዬ ነበር። በዚህ ሁኔታ ቤት ውስጥ ልቆይ ወይንስ ወደ ውጭ ወጣ ብዬ ራሴን ላረጋጋ መወሰን አልቻልኩም ነበር። አዎ፣ በእርግጥም ወረቀት ትግስተኛ ለመሆኑ ምንም ጥርጥር የለውም። በዚህ ላይ ይችን ዲያሪ የሚል የክብር ስም የተጎናጸፈችውንና በጠንካራና ውብ ልባድ ያጌጠችውን ሚስጥረኛዬ ለማንም ፍጡር እንደማላሳያት ስለማውቅ ምንም ነገር ሳልደብቃት ሆዴ አባውን ሁሉ ያለምንም ስጋት ልተነፍስላት እችላለሁ። ወንድም ይሁን ሴት፣ ትልቅም ይሁን ትንሽ፣ በጣም እውነተኛ ጓደኛ ካላገኘሁ በቀር ይችን ዲያሪን ለማንም ላለማሳየት ወስኛለሁ። እና አሁን ዲያሪ ለመጻፍ ወደ አነሳስታኝ ምክንያት ልመለስና በቃ አለ አይደል፣ ይህ ነው የምለው እውነተኛ የልብ ጓደኛ ስለሌለኝ ሁኔታውን የበለጠ ግልጽ ማድረግ ያለብኝ ይመስለኛል። ምክንያቱም አንዲት 13 ዓመት ልጅ ያገረች የሰው ልጅ እንደ ጉንዳን በሚርመሰመስባት በዚህ ትልቅ ዓለም ውስጥ እየኖረች ብቸኝነቱ ጦኛል ብትል ማንም አያምናትም። ስለእውነት ለመናገር ነገሩም እንደዛ አይደለም። እጅግ በጣም ጥሩ ወላጆችና መልአክ የሆነች 16 ዓመት እህት ያለኝ ልጅ ነው። በተለመደው መለኪያ ቢመዘኑ ጓደኞች ሊባሉ የሚችሉ ከ30 ያላነሱ ሰዎች አውቃለሁ። በትምህርት ቤታችን ቅጥር ግቢም ሆነ በክፍላችን ውስጥ በየሄድኩበት አይተውኝ የማይጠግቡ ብዙ የወንድ ጓደኞች አሉ። አክስቶቼንና አጎቶቼን ጨምሮ
በርካታ ጥሩ ዘመዶች አሉ። ከቤተሰቦቼ ጋር የምኖርበት ቤት ይህ ጎደለው የማይባል የኮራ የደራ ነው። ብቻ በአጠቃላይ ምንም ነገር የጎደለኝ አልመስልም። ግን ይሄ ሁሉ እኔን ብቸኝነት እንዳይሰማኝ ሊያደርገኝ አልቻለም። ለምሳሌ ጓደኞቼን ብንወስድ ሳቅ፣ ጨዋታ፣ ልፊያ፣ ቡረቃ ወዘተ አለቀ። ከዚህ ያለፈ ምንም ጠብ የሚል ነገር የለም። ከተለመደው ጉንጭ አልፋ ወሬ ትንሽ እንኳን ወጣ ያለ ውይይት የሚጥማቸው አይነት አይደሉም። አሁን በመሃላችን ያለውን እንደ ሸረሪት ድር የሳሳ ግንኙነት የተሻለ ለማጠንከር የቱንም ያህል ብጥር ውጤት እንደማይኖረው ይታወቀኛል። ይህ ነው የችግሬ ዋናው ስራ መሰረቱ። ምናልባት ችግሩ ከኔም ሊሆን ይችላል። ወጣም ወረደ ችግሩ አለ። ማድረግ የምችለው ነገርም ያለ አይመስለኝም። እንግዲህ ከብዙ በጥቂቱ ይህ ነው ፊቴን ወደ ዲያሪ እንዳዞር ያስገደደኝ። ታዲያ ይቺ ዲያሪ ለረዥም ጊዜ ስመኛትና ስጠብቃት የነበረች ውድ ወደፊት ጓደኛዬ መሆኗ ነውና ብዙ ሰዎች ዲያራቸው ላይ እንደሚጽፏቸው አይነት ግልብ የዕለት ተዕለት ድርጊቶችና ሁኔታዎች ስጨከችክባት ልኖር አልፈልግም። ዲያሪ የራሷ ጓደኛዬ፣ አማካሪዬ፣ አጫዋቼ እንድትሆን ነው አላማዬ። እናም ለእንግዲሁ ዲያሬን ኪቲ ብዬ ሰይሜያታለሁ። ከውድ ኪቲ ጋር የውይይቴ መነሻ የሆነኝም ዘንድ የእስካሁኑን ሕይወቴን ባጭሩ መግለጽ ልጀምር። አባቴ በ36 ዓመት ዕድሜው እናቴን አገባት። በዚያን ጊዜ እሷ 25 ዓመቷ ነበር። ታላቅ እህቴ ማርጎት በ1926 ዓመተ ምህረት ፍራንክፈርት ውስጥ ተወለደች። ሰኔ 12 1926 ዓመተ ምህረት ደግሞ እኔ ተከተሉ። አይሁዶች እንደመሆናችንም የጀርመን ናዚዎችን ጥቃት ሽሽት በ1933 ዓመተ ምህረት ወደ ሆላንድ ተሰደድን። ከኔ በስተቀር መላው ቤተሰቤ የሂትለር ጸረ አይሁድ ሕግጋት እየፈጠሩብን ባለው ጫና መጨነቃቸው እየተባባሰ መጥቷል። በአጠቃላይ ሕይወት በሰቆቃ እየተሞላች ነው። በ1938 በመላው አይሁዶች ላይ ከተደረገው የንብረት ዘረፋና የድብደባ ዘመቻ በኋላ ሁለት የእናቴ ወንድሞች የሆኑ አጎቶቼ ወደ አሜሪካ ሸሹ። አሮጊቷ አያቴ ወደ እኛ መጣች። የዛኔ 73 ዓመቷ ነበር። 1940 ዓመተ ምህረት ከግንቦት ወር በኋላ ነገሮች ሁሉ ይብሱን እየከፉ መጡ። መጀመሪያ ጦርነቱ፣ ከዚያ የሆላንድ ሽንፈትና ድርድሩ፣ በመጨረሻም ጀርመኖች ወደ ሆላንድ ዘልቀው ሀገሪቱን በቁጥጥር ስር መዋላቸው። በዚህ ጊዜ ነው የእኛ አይሁዶች ጣረ ፍዳ በጉልህ መታየት የጀመረው። ስፍር ቁጥር የሌላቸው ጸረ አይሁድ መመሪያዎች በተከታታይ መግተልተል ጀመሩ። አይሁዶች በየደረሱበት ሁሉ አይሁድነታቸውን በቀላሉ መለየት ያስችል ዘንድ ቢጫውን የዳዊት ኮከብ በጉልህ በሚታይ ሁኔታ በልብሶቻቸው ላይ መለጠፍ አለባቸው። አይሁዶች ብስክሌቶቻቸውን ማስረከብ አለባቸው። ለአይሁዶች በባቡርም ሆነ በአውቶቡስ መሳፈር ክልክል ነው። መኪና ማሽከርከርም እንዲሁ። አይሁዶች መገበያየት የሚችሉት ከቀኑ 9 ሰዓት እስከ 11 ሰዓት ብቻ ሲሆን ይህንንም የሚያደርጉት የአይሁዶች ሱቅ የሚል ምልክት በተለጠፈባቸው ሱቆች ብቻ ነው። አይሁዶች ከምሽቱ 2 ሰዓት ላይ ሙሉ በሙሉ ወደ የቤታቸው ከተው መግባት አለባቸው። 2 ሰዓት ካለፈ ግን እንኳንስ ጎዳና ላይ የግቢ መናፈሻዎቻቸው ውስጥም ሆነ በረንዳዎቻቸው ላይ መታየት የለባቸውም። ቲያትር ቤቶች፣ ሲኒማ ቤቶች እና ማናቸውም አይነት የመዝናኛ ስፍራዎች ለማንኛውም አይሁድ የተከለከሉ ናቸው። ማንኛውም አይነት ግላዊም ሆነ ህዝባዊ ስፖርት ለአይሁዶች የተከለከለ ነው። የመዋኛ ስፍራዎች፣ የቴኒስ ሜዳዎች፣ የኳስ ሜዳዎች እንዲሁም ሌሎች የስፖርት ማዘውተሪያ ስፍራዎች ሁሉ ለአይሁዶች ዝግ ናቸው። አይሁዶች ክርስቲያን ዘመዶቻቸውንም ሆነ ጓደኞቻቸውን መጎብኘት አይፈቀድላቸውም። አይሁዶች መማር የሚችሉት ለአይሁዶች በተመደቡ ትምህርት ቤቶች ብቻ ነው እና እነኚህን የመሳሰሉ እጅግ ብዙ ከልካይ መመሪያዎች በእኛ በአይሁዶች ላይ ተደነገጉብን። በአጠቃላይ አነጋገር ስፍር ቁጥር በሌላቸው አጋዥ መመሪያዎች ተተበተበን። ይህን ማድረግ አትችሉም ይሉናል፣ ያንን ማድረግ አትችሉም ይሉናል። እንዲያም ሆኖ ሕይወት ቀጠለች። ከሁሉም በላይ የተቸገርንበት ነገር ምንም ነገር ያለ ስጋት ማድረግ ያለመቻላችን ነው። ምክንያቱም ምናልባት የተከለከለ ነገር ከሆነ ብለን እንሸማቀቃለን። ብቻ ባጭሩ ነፃነት ደህና ሰንበት ብለናል። ይሁን እንጂ አሁንም ቢሆን ነገሮች ከአቅም በላይ አልሆኑብንም። 1942 ዓመተ ምህረት
በጥሩር አያቴ ሞተች። ምን ያህል ካምሮይም ሆነ ከልቤ ልትወጣልኝ እንደማትችልና ምን ያህል ወዳት እንደነበር ማንም መቼም ሊያውቅልኝ አይችልም። በአዲሱ ጸረ አይሁድ መመሪያ መሰረት ከ1932 ዓመተ ምህረት ጀምሮ እማርበት የነበረውን ትምህርት ቤቴን መልቀቄ የግድ ሆነና ከመወዳትና ከምትወደኝ መምህሬ ወይዘሮ ኬ ጋር እንባ ተራጭተን ተለያየን። በሰዓቱ ያዩን ሁሉ እጅግ አዘኑ፣ እንባችንንም ተጋሩ። በ1941 ዓመተ ምህረት መጀመሪያ ላይ ከታላቅ እህቴ ከማርጎት ጋር በአይሁዶች ሁለተኛ ደረጃ ትምህርት ቤት ተመዘገብን። አራታችንን ማለትም እኔን፣ ማርጎትን፣ እማማንና አባባን በተመለከተ ነገሮችን ብዛም አልገፉም ማለት ይቻላል። እና እስካሁን ያለሁት በዚህ መልኩ ነው። አና ፍራንክ። እሁድ ጠዋት ሐምሌ 5 1942 ውድ ኪቲ፣ በቀደም ለታ ከአባባ ጋር ትንሿን አደባባይ እያቋረጥን ሳለ በቅርቡ ወደ አንድ ወደምንደበቅበት ስፍራ እንደምንሄድ ያወራልኝ ጀመር። ለምን ካሁኑ ስለ እንደዚህ አይነት ማሰብ እንደጀመረ ጠየቅኩት። እንዴት መሰለሽ አና አለኝ። እንደምታውቂው መደበቂያችን እንዲሆን ወደ ወሰንነው ቦታ ምግብ፣ ልብሶችና የቤት ዕቃዎች ቀስ በቀስ እየላክን ስናጠራቅም ይኸው ዓመት ገደማ ሆኖናል። ንብረቶቻችን በናዚዎች እንዲወሰዱብን አንፈልግም። በተለይ ደግሞ እኛ ራሳችን ተንስር ጥፍራቸውን እንድንገባ አንፈልግም። ስለዚህ መጥተው ሳይዙን በፊት ራሳችን አስቀድመን መስተዋር አለብን። ግን አባባ መቼ ነው ወደዚህ ወደምትለኝ ቦታ የምንሄደው? ስል ጠየቅኩት። ከጥቂት ፋታ በኋላ ጥያቄን ሊመልስልኝ ሲሞክር የነበረው አንደበት ወትሮ ከማውቀው የተለየና መረር ያለ ከመሆኑ የተነሳ አንዳች አይነት ስጋት በውስጤ እያደገ ሲመጣ ይሰማኝ ነበር። ለማንኛውም አንቺ በዚህ ጉዳይ ራስሽን አታስጨንቂ፣ ሁሉንም ነገር እኛ እንደሚሆን እናደርጋለን። በቀረችሽ ጊዜ ውዱን የወጣትነት ሕይወትሽን የምትችይውን ያህል እያጣጣምሽ ለመቆየት ሞክሪ አለኝ። ትከሻዬን ቸብ ቸብ እያደረገና ተጨማሪ ጥያቄ እንዳቀርብ ያለ መፈለግ አይነት የእርምጃውን ፍጥነት እየጨመረ በቃ ይኸው ነበር። ምን ነው ይህ የነገረኝ ነገር የሚሆንበት ጊዜ ሩቅ በሆነ ያንቺው አና ሐሙስ ሐምሌ 8 1942 ውድ ኪቲ፣ በእሁድና በዛሬ መሃል ዓመታት ያለፉ ይመስላል። በእነዚህ አጭር ቀናት ውስጥ ብዙ ነገሮች ሆነዋል። ልክ ዓለም በሙሉ ድብልቅልቁ የወጣ ሰማይ የተደፋብን ነው የሚመስለው። ግን አሁንም በሕይወት አለው ኪቲ። አዎ አባባም ዋናው በሕይወት መቆየት ነው ይላል። አዎ ኪቲ፣ በእርግጥም በሕይወት አለው። ግን የትና እንዴት እንዳለው ለመጠየቅ አትሞክሪ፣ በጭራሽ ሊገባሽ አይችልም። ስለዚህ በቀደም ማለትም እሁድ ዕለት ከሰዓት በኋላ የሆነውን በመንገድ ልጀምራለሽ። ከቀኑ 9 ሰዓት ገደማ ላይ የሆነ ሰው የግቢ በራችንን መጥሪያ ደወለ። እኔ ግን ዘወትር ፀሐይ በምሞቅበት በረንዳችን ላይ እንደ ዘበት ጋደም ብዬ መጽሐፍ እያነበብኩ ነበር። ስለዚህ የመጥሪያው ድምፅ አልተሰማኝም ነበር። ብዙም ሳይቆይ ማርጎት በኩሽና በር በኩል ወደ እኔ ብቅ አለች። በጣም የተደናገጠችበት ነገር እንዳለ ያሳውቅባት ነበር። አይገርምሽም አና አለችኝ፣ የስሜቷ በድንገት መለዋወጥ እንደገባኝ ስታውቅ። ናዚዎች እኮ ለአባባ የጥሪ ወረቀት ላኩለት። እማማ ስለ ሁኔታው አቶ ፋንዳንን ልታነጋግር ሄዳለች። አቶ ፋንዳን ማለት ከአባባ ጋር በሽርክና የሚሰራና የአባባ የቅርብ ጓደኛ የሆነ ሆላንዳዊ ነው። ማርጎት የነገረችኝ ነገር በጣም አስደነገጠኝ። የጥሪ ወረቀት ምን ማለት ነው? ከኔ በቀር ሁላቸውም ትርጉሙን የሚያውቁት ይመስለኛል። የጥሪ ወረቀት የደረሳቸውን ሰዎች ወዴት እንደሚወስዱ ለመገመት ሞከርኩ። ስለ ማጎሪያ ጣቢያዎች ብዙ ሲባል ሰምቻለሁ። ታዲያ አይናችን እያየ አባባን ወደ እነዚያ
ወደ ተረገሙት ቦታ ሊወስዱት መሄዱንማ በምንም አይነት አይሄድም አለችኝ ማርጎት። ግን የማረጋጋት አይነት ይመስላል። እማማ እኮ ወደ አቶ ፋንዳን ሄደችው ስትል ማብራሪያዋን ቀጠለች። ወደ መደበቂያችን ቦታ በነገው ዕለት የምንንቀሳቀስበትን ሁኔታ ለመወያየት ነው። ምክንያቱም አቶ ፋንዳንና ቤተሰቦቻቸው ከኛ ጋር እንደሚደበቁ ነው ስምምነቱ። አንድ ላይ ሰባትነን ማለት ነው ካለችኝ በኋላ በመሃላችን ተራራ የሚያክል ጸጥታ ነገሰ። ምንም አይነት ወሬ መቀጠል አልቻለም። የአካለ ስንኩላንን ጊዜያዊ መቆያ ለመጎብኘት ከሄደበት ስላልተመለሰውና ገና ጉዱን ስላልሰማው አባባ መጨነቅና የማማን ከአቶ ፋንዳን ቤት መመለስ በጉጉት መጠበቅ ብቻ። በዚህ ላይ ሙቀቱ ከውጥረቱ ጋር ተዳምሮ ቁና ቁና ያስተነፍሰን ጀመር። ጸጥታው ሚብሱን እየገዘፈ መጣ። በድንገት የበራችን መጥሪያ ደወል እንደገና ጮኸ። ሃሪ መሆን አለበት አልኩና ወደ በሩ ላመራ ስል ማርጎት እጄን ያዝ አደረገችኝና እንዳትከፍቺ አለችኝ። ወዲያው ግን ማማና አቶ ፋንዳን ከሃሪ ጋር እያወሩ ሲመጡ ሰማናቸው። እኛ ወዳለንበት ክፍል ዘለቁና በሩን ዘጉት። ከዚያ በኋላ የበሩ መጥሪያ ደወል በጮኸ ቁጥር ወይኔ ወይ ማርጎት ደረጃውን በዝግታ እንወርድና በበሩ ቀዳዳ እያጮለቅን አባባ መሆን አለመሆኑን እናረጋግጣለን። ለሌላ ለማንም ሰው በሩን ላለመክፈት ማለት ነው። አቶ ፋንዳን ማማን ለብቻዋ ሊያነጋግራት ስለፈለገ እኔና ማርጎት ክፍሉን ለቀን እንድንወጣ ተደረገ። መኝታ ክፍላችን ውስጥ ብቻችንን ስንሆን ማርጎት ከጥቂት በግልጽ ከሚታይባት የውዥንብር ስሜት በኋላ አንድ ምስጢር ሹክ አለችኝ። የጥሪ ወረቀቱ የመጣው ቅድም እንደነገረችኝ ለአባባ ሳይሆን ለራሷ ለማርጎት እንደሆነ ይብሱ ማመድ ቡና አለ። ከዚህ በፊት ተሰምቶኝ የማያውቅ አይነት የፍርሃት ስሜት በድንገት ወረረኝና ማልቀስ ጀመርኩ። ማርጎት ገና 16 ዓመቷ ነው። እውነት በዚህ ዕድሜ ያሉ ልጃገረዶችንም ከቤተሰቦቻቸው ነጥለው ወደ ማጎሪያ ጣቢያ ይወስዳሉ ማለት ነው? ደግነቱ ፈጣሪ ይመስገን ማርጎት አትሄድም። እማማ ራሷ ነው ይህንን ያረጋገጠችልኝ። አባባም በቅርቡ ወደ መደበቂያ ቦታችን ስለመሄዳችን ሲነግረኝ ይህንኑ ማለቱ ነበረ ማለት ነው። መደበቁን እሺ እንደበቅ፣ ግን የት ይሆን የምንሄደው? ምን ውስጥ ይሆን የምንደበቀው? ከተማ ውስጥ፣ ባላገር ውስጥ፣ ቤት ውስጥ፣ ዋሻ ውስጥ? መቼ? በእንዴት ያለ ሁኔታ? በእንዴት ያለ ቦታ? እነዚህ ለጊዜው ላነሳቸው ያልተፈቀዱልኝ ነገር ግን ለአፍታ እንኳን ከአእምሮ ያልወጣ ያሉኝ ጥያቄዎች ነበሩ። ወዲያውኑ እኔም ማርጎትም በጣም በጣም ያስፈልጉናል የምንላቸውን ነገሮች ብቻ በየራሳችን የትምህርት ቤት ቦርሳ ውስጥ መከታተት ጀመርን። በመጀመሪያ ቦርሳዬ ውስጥ የከተትኩት ይህን ዲያሪዬን ነበር። ከዚያ የፀጉር መጠቅለያዎች፣ መሐረሞች፣ መጽሐፎች፣ ማበጠሪያ፣ የቆዩ ደብዳቤዎች ወዘተ። ብቻ ወደ መደበቂያ ቦታ እየሄድኩ መሆኔን እያሰብኩ እዚያ ሊያስፈልጉኝ ይችላሉ ብዬ የገመትኳቸውን ነገሮችን በቦርሳ ያጨቅኩ። 11 ሰዓት ገደማ አባባም ከሄደበት መጣ። ብዙም ሳይቆይ ሜፔ መጣችና፣ ሜፔ ማለት ሌላኛዋ አባባ የሥራ ሸሪክ ናት። እንደ ጫማዎች፣ ቀሚሶች፣ ሹራቦች፣ የውስጥ ልብሶችና ስቶኪንጎችን የመሳሰሉት ትናንሽ አልባሳት በቦርሳዋ ከታ ከያዘችልን በኋላ ማታ እንደምትመለስልን ቃል ገብታ ሄደች። ልክ እግሯ ወጣ እንዳለ ቤታችን እንደገና በጸጥታ ተዋጠ። ማናችንም እህል ብሎ ነገር መቅመስ አስጠላ። አንዳች እንግዳ ስሜት በሁላችንም ላይ ሰፍኖ ነበር። የመኝታችን ሰዓት ሲቃረብ ከወትሮ የተለየ አይነት ድካም በሠራ አካላት የተሰማኝ እና ምንም እንኳን ባደግኩባት አልጋዬ ላይ የማሳልፋት የመጨረሻዋ ሌሊት መሆኗን ባውቅም ገና ጋደም እንዳልኩ ነበር ድብን ያለ እንቅልፍ የወሰደኝ። በማግስቱ ማለዳ 11 ሰዓት ላይ እማማ ስትቀሰቅሰኝ ነበር የነቃሁት። ደግነቱ ቀኑ እንደ ትላንት አይሞቅም፣ እንዲያውም በስሱ እንደ ማካፋት ጀማምሮታል። ሁላችንም በልብስ ላይ ልብስ መደራረብ ጀመረ። ምክንያቱም በልብስ የተሞላ ሻንጣ አንጠልጥሎ መታየት ለማንም አይሁድ አደገኛ ስለሆነ የተቻለንን ያህል ደራርበን በመልበስ
ከልብሶቻችን ቢያንስ ጥቂቱን ወደ አዲሱ ቦታችን ለመውሰድ ነው። እየደራረበን ሳለን ለሚያይን ግን ሰሜን ዋልታ ጫፍ ወደሚገኘው የበረዶ ቦታ ለመሄድ የምንዘጋጅ ነው ምን መስለው። ይህ የተባለው ሚስጥራዊ መደበቂያችን የት ሊሆን እንደሚችል አሁንም አንዲት እንኳን ፍንጭ አላገኘው። ከኔ በቀር ሁላቸውም ስለ ቦታው እንደሚያውቁ ግን እርግጠኛ ነው። ለማንኛውም ኪቲ ከጧቱ አንድ ሰዓት ተኩል ላይ የእስከዛሬውን ቤታችንን በር ዘግተን ተንቀሳቀስን እልሻለሁ። በወጉ የተሰናበትኩት ፍጡር ቢኖር ሙርቲ የምላትን ትንሿን ድመቴ ብቻ ነው። ግማሽ ኪሎ የሚሆን ስጋና ድመቴን አደራ የሚል ማስታወሻ ኩሽና ውስጥ አስቀምጫለሁ። ቁርስ የበላንባቸው ዕቃዎች በየማጠቢያ ገንዳው እንደተዝረከረፉ፣ አልጋዎቻችን ሌሊት እንዳደርንባቸው ሳይነጠፉ፣ ብቻ ሁሉ ነገር እንደተፈረማመሰ ጥለን መሄዳችን በኋላ ቤቱን ለሚያዩት ጎረቤቶቻችን ምን ትርጉም ሊሰጣቸው እንደሚችል እንጃ። እኛ ግን ይህንን ትርጉም ቢሰጥ ያንን ትርጉም ቢሰጥ ደንታችን አልነበረም። እኛ የፈለግነው ከፊታችን ከተጋረጠው አደጋ ለመሸሽ ብቻ ነው፣ በጊዜ ማምለጥና ወደ ምስጢራዊ ቤታችን በሰላም መድረስ ብቻ። ሌላ ሌላው ሁሉ ለጊዜው የሚያሳስበን ጉዳይ አይደለም። በይ እንግዲህ ኬቲ፣ ለጊዜው ልሰናበትሽ። ስለ ዛሬው አዋዋላችን ደግሞ ነገ ቀጥልልሻለሁ። ያንቺው አና። አረብ ሐምሌ 10 1942 ውድ ኪቲ፣ ያው ትላንት ጀምሬልሽ እንደነበረው ቤታችንን ለቀን ከወጣን በኋላ በካፌው መሃል የእግር ጉዟችንን ጀመር። ይገርምሻል፣ የክፋቱ ግፋት ገና መሃል መንገድ ላይ ያለን ካፌያነቱ ቀረና ዶፉን ለቀቀው። እያንዳንዳችን ምን ያህል ልብሶች እንደደራረብን ነግሬሻለሁ። በዝናብ ስንርስ ደግሞ እንዴት እንደሚከብድ ይታይሽ። በዚህ ላይ በትምህርት ቤት ቦርሳዎቻችንና በፌስታሎቻችን በጥድፊያ የጎሰጎስናቸውን ቅራቅንቦች አጥርሽ። ብቻ ምን አለፋሽ ወደ የሥራ ቦታቸው ለመድረስ በመኪናቸው ውርውር የሚሉት መንገደኞች ሁሉ በሐዘኔታ ይመለከቱን ነበር። ሊፍት ሊሰጡን ባለመቻላቸው ምን ያህል እንዳዘኑ ከፊታቸው ማንበብ ይቻላል። ምን ያድርጉ፣ በእያንዳንዳችን ልብሶች ላይ ቡክ ብሎ የሚታየው ቢጫ ኮከብ ምንም አይነት እርዳታ ሊያደርጉልን የሚፈቅድላቸው አልነበረም። በጊዜው ማንንም አይሁድ በምንም መልኩ ለመርዳት መሞከር የወንጀሎች ሁሉ ወንጀል ነበር። እናም በዝናብ እየሾቅን መንገዳችንን ቀጠልን እልሻለሁ። በዚህ የጥድፊያ ጉዞ መሃል ነበር እማማና አባባ ለመጀመሪያ ጊዜ ስለ መደበቂያ ቦታችን ዝርዝር መረጃ ይሰጡኝ የጀመሩት። ለወራት ያህል ቀስ በቀስ ለኑሮ የሚያስፈልጉንን ቁሳቁሶች ወደዚሁ ቦታ ሲያጓጉዙ እንደቆዩ፣ በቅዳቸው መሰረት ወደ መደበቂያ ቦታችን የምንንቀሳቀሰው ሐምሌ 16 ቀን እንደነበረ፣ ከታቀደው ጊዜ አስቀድመን የተነሳ ነው ለማርጎት በደረሳት ድንገተኛ ጥሪ ምክንያት እንደሆነ እና ሙሉ በሙሉ የተደራጀ የመኖሪያ ስፍራ ይጠብቅኛል ብዬ መገመት እንደሌለብኝ፣ ይልቁንም አዲሱ ቦታችንን በምንፈልገው አይነት ተስማሚ ለማድረግ እንደደረስን የሚቻለንን ያህል ርብርብ ማድረግ እንደሚኖርብን ወዘተ እየተቀባበሉ አስረዱኝ። አባባ የንግድ ስራውን ከሚያካሂድበት ህንጻ ስንደርስ ጥቂት ግራ እየገባኝ መጣ። ወደዚህ ቦታ መምጣታችን ለምን አስፈለገ? በዚህ በተጣበበ ሰዓት ጊዜ ማጥፋት አይሆንብንም? ምናልባት አባባ ለሰራተኞች መቶ የፈለገው መልእክት ይኖረው ይሆናል። ግን አራታችንም ከምንግደለተል አባባ ብቻውን ሊያደርጉ አይችልም ነበር? ይህን ጥያቄን ብዙም ማሰላሰል ከመቻሌ በፊት ከጎዳናው ጥግ በሚገኘው የአባባ መደብር ሰፋፊ መስታወቶች አሻግሬ ወደ ውስጥ ስመለከት ሜፔን አየኋት። ሜፔ ማለት ሌላኛዋ የአባባ የሥራ ሸሪክ ናት። ወደ መደብሩ ዘለቅን። በውስጡ ከሜፔ ሌላ ፍጡር አልነበረም። ገና ከመግባታችን አካልባ እየመራች በደረጃው ወደ ላይኛው ክፍል ወሰደችን። ሚስጥራዊው የመደበቂያ ስፍራችን አታሚኝም ኪቲ፣ እንኳን ስለ ሰው ለእንስሳ መኖሪያ የሚሆን አይመስልም። አባባና ሜፔ እየተቀባበሉ ስለ እያንዳንዱ ክፍል አጠቃቀም ነገሩ። ስለ ሳሎናችን፣ ስለ መኝታ ቤቶቻችን፣ ስለ ኩሽናው፣ ስለ ሽንት ቤቱ፣ ብቻ እንዴት ብዬ እንደምገልጽልሽ እንጃ። ሳሎን ተብዬው ላለፉት ጥቂት ወራት
በየጊዜው ይላኩ በነበሩ የቁሳቁስ ካርቶኖች ጢም ብሏል። መኝታ ቤት የተባሉት ክፍሎች በአንሶላ በብርድ ልብስና ምንጣፍ ቆለሎች ተጨናንቀዋል። ወዲያውኑ የጽዳትና የማስተካከል ሥራ ካልጀመረ አዳራችን የሰው ሳይሆን የራ እንደሚሆን ጥርጥር የለውም። ይህን ጉሮኖ የመሰለ ቤት ትርክምክሙን አስተካክሎ ቤት ቤት እንዲሸት ለማድረግ እንኳንስ አራታችን 40 ሰው ቢረባረብበት የሚሳካ አይመስልም። ይባስ ብሎ ደግሞ እማማና ማርጎት አንዲት ጣታቸውን ማንቀሳቀስ የማያስችላቸው አይነት ድካም ተሳፍሮባቸዋል። ከነ ድካማቸው ከነ ስጋታቸው እዚያው በዚያው መላሸቅ መጀመሩ በግልጽ ከመታየው መንፈሳቸው ትርክምክሙ መሃል በነበሩትና ባልተለጠፉት አልጋዎች ላይ ፍንግል አሉና በየራሳቸው ቅኝት ማንቆራፋት ጀመሩ። እንግዲህ የጽዳቱና የማስተካከሉ ኃላፊነት ማላይ እንደወደቀ መገመት እንደማያቀተሽ አምናለሁ ጊዜ። እኔና አባባ አንዳችን አንዳችንን እያበረታን ስራችንን ጀመርን። ቀኑን ሙሉ ካርቶኖች ስናራግፍ፣ በየቁም ሳጥኑ ልብሶች ስንሰቅል፣ በየግድግዳው ምስማሮችን ስንመታ፣ ስንጠርግ፣ ስንወለውል፣ ብቻ ምን ልበልሽ እንዲችው ስንፈገዋለን። በዚህም በዚያም ብለን ያን ሌሊት ሁላችንም ንጹህ አልጋ ውስጥ ለማሳለፍ ቻለን። በሕይወቴ ውስጥ በድንገት ስለተከሰተው ከፍተኛ ለውጥ የማሰቢያ ጊዜ እንኳን አላገኘሁም ነበር። ለካ ወከባ ውስጥ መሆን ከሐሳብ ያርቃል። ገና አረፍ ከማለቴ ስለ ራሴ ማሰብ ጀመር። ለመጀመሪያ ጊዜ መንጉድ ውስጥ እየገባሁ እንዳለሁና ገና መንጉድ እንደሚጠብቀኝ እየታወቀኝ መጣ። ያንቺው አና ቅዳሜ ሐምሌ 11 1942 ውድ ኪኪ፣ አባባ፣ እማማ እና ማርጎት በየሩብ ሰዓቱ እየደወለ ሰዓት የሚነግረን የዌስተር ቶረን ባለማማ የከተማ ሰዓት የደወል ድምፅ ሊለምዱት አልቻሉም። በደወለ ቁጥር ቆላቸው ግፍፍ ይላል። በተለይ የማማን አትጠይቂኝ፣ ይገርምሻል። እኔ ግን ገና ከመጀመሪያው ነበር የወደድኩት። በተለይ ሌሊት ስሰማው አንድ የልብ ጓደኛዬ የሚያጫውተኝ አይነት ሆኖ ነው የሚሰማኝ። አገር አማን ብሎ ሲኖር የነበረ ሰው ድንገት ብድግ ብሎ ከአንድ ስርቻ ውስጥ ገብቶ ሲሰወር ምን ሊሰማው እንደሚችል ብነግርሽ እንደምትወጂ ገምታለሁ። ኪት ግልልሽ የምችለው አንድ ነገር ቢኖር ለእኔ ለራሴ ገና በደንብ ግልጽ እንዳልሆነልኝ ነው። አንድ ነገር ግን በእርግጠኝነት ልነግርሽ እችላለሁ። ይህን ቦታ መቼም ቢሆን እንደ ቤቴ ልቆጥሮ የምችል አይመስለኝም። ይህን ስልሽ ግን ቦታውን ጠልቼዋለሁ ማለት አይደል። እንደውም ባይገርምሽ ወደ አንድ ለየት ያለ የሽርሽር ቦታ የመጣው አድርጌ እየወሰድኩት ነው። ምናልባት ይህ አባባል ላይዋጥልሽ ይችል ይሆናል፣ ግን መኝ እንጂቲ ለእኔ እንደዛ ነው እየተሰማኝ ያለው። ምስጢራዊ የመደበቂያ ቦታችን በእርግጥም ለመደበቂያ የሰጠ ነው። ምንም እንኳን አንድ ጎኑ ያዘመመና እምክምክ የሚል ጊዜያዊ ትንፋግ ያለው ቢሆንም በመላው አምስተርዳም ረንዳውን በመላው ሆላንድ ልልሽ ይችላለሁ ሌላ እንዲህ ያለ ምቹ የመደበቂያ ስፍራ ሊኖር ይችላል የሚል እምነት የለኝም። ለእኔና ለማርጎት የተመደበችልን ትንሽ ክፍል መጀመሪያ ላይ እንዴት ሆና እንደነበረች አጠይቁኝ። የኋላ ግን እድሜ አባባ አስታውሶ ላመጣልኝ ፖስተሮቼ ግድግዳው ላይ በሙቅ ለጥፌ ለጥፌ ክፍላችንን ክፍል አስመሰልኳት። ማርጎትና ማማ አሁን በመጠኑም ቢሆን ዘና ማለት የጀመሩ ይመስላል። እማማ እንዲያውም ከመነቃቃቷ የተነሳ የመጀመሪያውን ሾርባዋን ለመቀቀል ጉድ ጉድ ማለት ጀመረች። ታዲያ ምን ያደርጋል? ሁሉን ነገር ከታታ ከጣደች በኋላ ነገር ዓለሙን ሁሉ ረሳችውና ሳሎን ውስጥ ከአባባ ጋር ቁጭ ብላ ወሬዋን ስትሰልቅ ሾርባ ተብዬው ውሃውን ጨርሶ አተሩና ፎሶሊያው ከስሩ እየጨሰ ጠበቃት። የመጀመሪያው ሾርባችን በኪሳራ መጠናቀቁ ሳያንስ ከሳዩን ከድስቱ ለማላቀቅና ድስቷን ወደ ቀድሞ የንጽህና ይዘቱ ለመመለስ እማማ ታደርግ የነበረው ከንቱ ድካም በመጠኑም ቢሆን ሰላም ነፍጎን ነበር። ትላንትና ማታ አራታችንም ከስራችን ወደሚገኙት ቢሮዎች በሚስጥራዊው ደረጃ ወረድንና ሬዲዮ ከፍተን ማዳመጥ ጀመርን። ከየት መጣ ሳልል ድንገት አንዳች ፍርሃት ተጸናወተኝ። የሬዲዮ ድምፅ እኛ ካለንበት አልፎ ቢወጣና የሆነ ሰው ቢሰማውስ የሚል ወዲያውን አባባን ቢሮውን ለቀን ወደ የክፍላችን እንድንወጣ ተማጸንኩት። ያለምንም ማንገራገር ብድግ ብሎ እጁን ትከሻዬ ላይ ጣል ካደረገ በኋላ
ደረጃውን መውጣት እንጀምር። ማማን በጊዜው ነበርኩበት የሰጋት ስሜት ሳወቃት መሰለኝ ወዲያውኑ ተነስተ ተከተለች። ወደ መደበቂያ ቦታችን ከመጣንበት ለጀምሮ የምንሰጋባቸው ሌሎች ነገሮችም ነበሩ። ለምሳሌ በሚስጥራዊ ቤታችን ወዲያ ወዲህ ጉድጉድ ስንል ጎረቤቶቻችን ይሰሙን ወይ ያዩን ይሆን ወይ የሚል። በእርግጥ ገና በመጀመሪያው ዕለት ነበር ለየመስኮቶቹ መጋረጃ ያዘጋጀንላቸው። ስለ እውነት ለመናገር መጋረጃ የሚለው ስም እንኳን ይበዛባቸዋል። የተለያየ ቀለም፣ የተለያየ ዲዛይን እንዲሁም የተለያየ የመወፈርና የመሳሳት የመሻከርና የመለስለስ ወዘተ የጨርቃ ጨርቅ ባህሪያት የሚታይባቸውና እኔም ሆንኩኝ አባባ ጨርሶ በማናውቀው የስፌት ሙያ ገብተን እንደ ነገሩ ያዘጋጀናቸው ዘባተሎች ናቸው ቢባሉ ሳይሻል አይቀርም። ወጣም ወረደ መስኮቶቻችንን ሸፍነውልናል። በዚህ ላይ እንዳሻን የምንከፍታቸውና እንዳሻን የምንዘጋቸው አይነት አድርገን አይደለም የሰቀልናቸው። ይህን ጊዜያዊ ምሽጋችንን ለቀን እስከምንወጣ ደግሞ ላይላወሱ ከግድግዳው ጋር በሚስማር ስለቸከርናቸው ባሉበት ሁኔታ ይቆዩ ዘንድ የግድ ነው። ታዲያ እነኚህ መጋረጃ ከማለት የጨርቅ ግድግዳ ማለት ከጥያቄ ሳያድም ይቀራል። ስለሚስጥራዊነቱ እና አባባ በእርግጠኝነት ብዙ የሚሉለት ይህ ጊዜያዊ መደበቂያችን ለእኔ ደግሞ እያደር ሚስጥራዊነቱ እያሳሰበኝ መጥቷል። በስተቀኛችን ያለው ህንፃ ከላይ እስከ ታች ባሉት ወለሎች ላይ ቀኑን ሙሉ ላፍታ የማይረግብ ቢዝነስ የሚጧጧፍበትና እልፍ አላፍ ሰዎች የሚርመሰመሱበት ነው። በስተግራችን ደግሞ አንድ የቤት እቃዎች የሚያመርት ድርጅት እንብዛም የማይተናነስ ግርግር ሲፈጥር ይውላል። ይህ ማለት ጥንቃቄ ማድረግ ያለብን ወደ ታች ብቻ ሳይሆን ወደ ግራና ወደ ቀኝም ነው ማለት ነው። በእርግጥ ከስራ ሰዓት ውጪ አንድም ዝር የሚል ሰው እንደማይኖርባቸው አባባ ነግሮናል። እንዲያም ቢሆን አንድ የሚያሳስበኝ ነገር አለ። ጠጣር ነገሮች ድምጽን በጥሩ ሁኔታ እንደሚያስተላልፉ አውቃለሁ። ግድግዳዎች ደግሞ ጠጣሮች ናቸው። ታዲያ ድምጾቻችን በግድግዳዎቹ አማካኝነት ወደሚቀጥሉት ህንጻዎች የማይተላለፉበት ምን ምክንያት አለ? ስጋቴ የተጋነነ ሊመስልሽ ይችላል ኪቲ፣ ግን እኔ ብቻ እንዳይመስልሽ የሁላችንም ነው። ማርጎት ክፉኛ የሚያስተል በሽታ ይዟታል። እሳል ደግሞ በፍላጎት ሊቆጣጠሩት የሚቻል ጉዳይ እንዳልሆነ ሁላችንም እናውቃለን። ያም ሆኖ ለማርጎት የማሳያ ሰዓቶች መደብንላትና ከተፈቀደላት ሰዓት ውጪ እንዳታስል ገልጸትናት። ይህን ማድረግ ከአቅሟ በላይ መሆኑን ስናውቅ ደግሞ ኮዴን የተባለውን የሳልኪኒን አንድ አገር ፍሬ አስዋጥናት። አንገርምም ኪቲ? የሚቀጥለው ማክሰኞ አቶ ፋንዳን ባለቤታቸውንና ብቸኛ ወንድ ልጃቸው ፒተርን ይዘው ወደኛ ይመጣሉ። ባለፈው እንደነገርኩሽ ይህን የመደበቂያ ቦታችንን የሚጋሩት ሶስት ሰዎች እነሱ ናቸው። ታዲያ ማክሰኞ እንዴት እየናፈቀኝ እንዳላ ጠይቂኝ ኪቲ። የእነዚህ ሰዎች መምጣት ቢያንስ አሁን እየዋጠን ያለውን አስፈሪ ጸጥታ ይሰብረው ይሆናል የሚል ግምት አለኝ። ከምንም በላይ ቀንም ሆነ ሌሊት እያስጨነቀኝ ያለው ጸጥታውና የብቸኝነት ስሜቱ ነው ኪቲ። ወደ ውጭ መውጣትና መተንፈስ ያለመቻል ምን ያህል የሚጨንቅ ነገር እንደሆነ ልነግርሽ አልችልም። በዚህ ላይ ናዚዎቹ ካሁን አሁን ከዛሬ ነገ አግኝተው ገደሉን የሚለው የየደቂቃው ጭንቀቴ ስጋዬን እየጨረሰው ነው። ምን ነው ይህ የሚሆንበት ጊዜ በረዘመና ቢያንስ ካንቺ ጋር እያወራሁ በከረምኩ። ብቻው ተጠራሁ ያንቺ ዋና። የአና ማስታወሻ ባለ ታሪክ አና ፍራንክ፣ ተርጓሚ አዶኒስ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ወገን ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች